አመሰግናለሁ። ለኔ ስትል እንደሞትክ ከሞት እንደተነሳ አሁን አምኛለሁ። አንተ የሕይወቴ ቤዛ መድኃኒት እንደሆንክ አምኜ ተቀብያለሁ። አንተን ብቻ አመልካለሁ። ላንተ ብቻ እሰግዳለሁ። ጌታ ሆይ ኃጢአቴን፣ በደሌን፣ መተላለፌን፣ አለማመኔን ይቅር እንድትለኝ እለምናለሁ። ከዚህ በኋላ ዘመኔን፣ ልጅነቴን ሁሉ ላንተ አስገዛለሁ። አንተ ብቻ ምራኝ፣ አንተ ብቻ ግዛኝ። አንተ ጌታ እንደሆንክ በአፌ መሰክራለሁ። ከሞትም እንደተነሳ በልቤ አምኛለሁ። ስለዚህ ቃልህ እንደሚል ድኛለሁ። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። ከሞትም እንደተነሳ በልቤ አምኛለሁ። ስለዚህ ድኛለሁ። እኔ የእግዚአብሔር ልጅ ነኝ። አሜን። ቀኝ እጆቻችሁ ከፍ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ቀኝ እጆቻችሁ ላይ ከማንኛውም ስራት ነፃ የሚያወጣ የልጁ የክርስቶስ ኢየሱስ ደም እንዲሆን ጸልያለሁ። ቀኝ እጆቻችሁን እዚህ መሃል አናታችሁ ላይ አድርጉ። በጌታ በኢየሱስ ክርስቶስ ስም አናንያም በሳኦል ላይ እጁን ጭኖ ጸለየ፣ ቅርፊትም ወደቀለት፣ በመንፈስ ቅዱስም ተሞላ ተብሎ እንደተጻፈ ከዚህ ቀን ጀምሮ በወንድሞቼና በእህቶቼ ላይ ያለ ማንኛውም መጋረጃ እንዲወድቅ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በመንፈስ ቅዱስና በኃይል እንዲሞሉ፣ ድነው እንዲቀሩ፣ ተፈውሰው እንዲቀሩ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። አጥብቀ እንድትይዛቸው፣ በቤት እንዲተከሉ በጌታ በኢየሱስ ስም፣ በጨለማቸው ላይ ብርሃን እንዲሆን በጌታ በኢየሱስ ስም የሞት መንፈስ፣ የጨለማ መንፈስ፣ የአካልን ሥራ ሁሉ ከላያቸው ላይ እንዲሰበር፣ ቀንበር እንዲሰበር፣ ቀንበር እንዲሰበር በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። በቤት ተተክለው እንዲቀሩ፣ መጋረጃ ከላያቸው ላይ እንዲገፈፍ፣ ጨለማቸው እንዲበራ፣ ስራታቸው እንዲፈታ፣ የሃይማኖት መሸፈኛ ከላያቸው ላይ እንዲወድቅ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። ድነው ይቅሩ፣ ተፈውሰው ይቅሩ፣ ነፃ ወጥተው ይቅሩ። ሰላም ይሁንላቸው፣ ረፍት ይሁንላቸው፣ መስካሪዎች ይሁኑ። ይህ ስፍራ ደማስቆ ይሁንላቸው፣ ይህ ስፍራ ደማስቆ ይሁንላቸው። ስማቸው ይቀየር፣ ታሪካቸው ይቀየር። ቀንበር ይሰበር፣ መርገም ይሰበር፣ መርገም ይሰበር፣ መርገም ይሰበር። ይለምልሙ፣ አዲስ ይሁኑ፣ አዲስ ምዕራፍ ይከፈትላቸው። አመሰግናለሁ። አሜን።